EMS በእናንተ በተመልካቾቹ ድጋፍና ገዛ የተቋቋመበትን ዓላማ ለማሳካት በትጋት እየሰራ ነው። በሐሳብና ቴክኒክ ከመያደርጉት ድጋፍ በተጨማሪ ያገለገሉ መኪናዎችን ለEMS ድጋፍ በማድረግ መስጠት ይችላሉ። እንዴት ቢሉ ከርሶ የሚጠበቀው መልካም ፈቃዶና በማንኛውም ሰዓት በየትኛውም ቀን በ855 500 7433 ላይ መደወል ብቻ ነው። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የጥቅምት 1 2016 ዓመተ ምህረት መረጃዎችን አሰባስበን ይዘን ቀርበናል። ከመረጃዎቹ ጋር አብረን የምንቆየው በቴክኒኩ ሰውነትና ሱራፌል እንዲሁም ዜናዎችን በማቅረብ ነው። ፋሲሊን ያለም እንሆናለን። ተከታተሉ። በአማራ ክልል በተለያዩ አካባቢዎች በፋኖና በመንግስት ወታደሮች መካከል የሚካሄደው ውጊያ ዛሬም እንደቀጠለ ነው። ምንጮች እንደገለጹልን ከሆነ በረከት የተባለ በሚጠራው ወረዳ በተለይም ከሰምና ምንጃራ አካባቢዎች ትናንት የጀመረው ውጊያ ዛሬም ቀጥሎ ውሏል። በውጊያው በርካታ ሰዎች መሞታቸውንም ምንጮች ይናገራሉ። መከላከያ ሰራዊቱ የደረሰበትን ከባድ ወታደራዊ ኪሳራን ለማካካስ ዛሬ ተጨማሪ ሰራዊት ወደ አካባቢው ማስገባቱና ለውጊያ መዘጋጀቱም ታውቋል። በአካባቢው የተካሄደው ውጊያ ጠንካራ የሚባልና በርካታ የጦር መሳሪያዎችም የወደሙበት እንደነበረ ምንጮች ይናገራሉ። ከቅርብ ጊዜ ወዲህ በክልሉ የሚታየው ጦርነት ጋብ ያለ የሚሄድ ቢመስልም በተለያዩ የክልሉ አካባቢዎች የሚካሄዱ ድንገተኛ የደፈጣ ውጊያዎች እየጨመሩ መምጣታቸውንም ምንጮች ይናገራሉ። ፋኖ በአንዳንድ ቦታዎች በሚፈጽማቸው የደፈጣ ጥቃቶች በርካታ ወታደሮች ህይወታቸውን እያጡ እንደሆነም ይነገራል። በሌላ በኩል መንግስት ለአጭር ጊዜ የለቀቀውን የስልክ አገልግሎት መልሶ የዘጋ በመሆኑ በህዝቡ ላይ እየደረሰ ያለውን ጉዳት በትክክል አጣርቶ ለማወቅ አለመቻሉንም ምንጮቻችን አክለው ገልጸዋል። በአማራ ክልል በዋግብራ ብሔረሰብ አስተዳደር ዜጎች በረሃብ እየሞቱ ነው። አዲስ ማለዳ የአካባቢውን የግብርና ጽሕፈት ቤት ኃላፊን ጠቅሶ እንደዘገበው በሰሃላ ሰየምት ወረዳ በረሃብ ምክንያት የስድስት ሰዎች ህይወት አልፏል። የሰሃላ ሰየምት ወረዳ ግብርና ጽሕፈት ቤት ኃላፊ ማስረሻ መኮንን በወረዳው በተከሰተው አስከፊ ድርቅ በረሃብ ምክንያት የሰዎች ህይወት እያለፈ ነው ያሉ ሲሆን በወረዳው ከ8000 ሄክታር መሬት በላይ በዘር ተሸፍኖ የነበረ ቢሆንም ከዚህ ውስጥ ከ7300 ሄክታር መሬት በላይ ሰብል ሙሉ ለሙሉ በመውደሙ በነዋሪዎች ቤት ምንም አይነት የምግብ ግብአት የለም። በዚህም እስካሁን የስድስት ሰዎች ህይወት አልፏል ሲሉ ለሚዲያው ተናግረዋል። ከነዋሪዎች በተጨማሪ እንስሳት የሚመገቡት ማጣታቸው እስካሁን 4000 የሚሆኑ እንስሳት ህይወታቸው አልፏል። መንግስትና አንዳንድ ግብረሰናይ ድርጅቶች በተወሰነ መልኩ ለሰዎች የሚሆን የምግብ ግብአት እያቀረቡ ቢሆንም ለእንስሳት ግን ምንም አይነት ድጋፍ ያደረገ አካል አለመኖሩን ባለስልጣኑ ገልጸዋል። ድጋፉ በቂ አይደለም የሚሉት ባለስልጣኑ እስካሁን ምንም አይነት እርዳታ ያልተደረገላቸው የማህበረሰብ ክፍሎች እንዳሉም ጠቅሰዋል። በወረዳው በተከሰተው ድርቅ አስቸኳይ እርዳታ የሚያስፈልጋቸው ዜጎች ቁጥር 37600 እንደሚጠጋ አዲስ ማለዳ ዘግቧል።
በትግራይ የሰራዊቱ አዛዦች ታጣቂዎቻቸው ለጦርነት እንዲዘጋጁ መቀስቀስ ጀመሩ። የኤምኤስ ምንጮች እንደገለጹት የዋቴ ሰራዊት አዛዦች ታጣቂዎቻቸውን ለፋኑና ለኤርትራ ኃይሎች ጦርነት ተዘጋጁ በማለት መቀስቀስ ጀምረዋል። የዋት ታጣቂዎች ጦርነት የሚያካሂዱት ከኢትዮጵያ መንግስት ወታደሮች ጋር በጋራ በመሆን ወይም ለብቻቸው ይሁን በግልጽ አይናገሩም። ይሁን እንጂ ሰሞኑን ወታደራዊ አዛዦች ታጣቂዎች በሚገኙባቸው ካምፖች ቅስቀሳ ያደረጉ እንደሚገኙ ምንጮቻችን ተናግረዋል። በዋት ታጣቂዎች በኩል ምንም አይነት የመዋጋት ፍላጎት የለም የሚሉት ምንጮች እንዲያውም ጦርነት ሊጀምር ይችላል በሚል ባገኙት አጋጣሚ ሁሉ እየጠፉ የሚሄዱ ቁጥራቸው በርካታ መሆኑን ይናገራሉ። ህዋት በከፈተው ጦርነት ያለቁትን ታጣቂዎች ቤተሰቦች ለማርዳት ዝግጅት በሚካሄድበት በዚህ ወቅት ለሌላ ዙር ጦርነት ታጣቂዎቹ እንዲዘጋጁ መቀስቀሱ ኃላፊነት የጎደለው ነው ሲሉ መረጃውን ያደረሱ ሰዎች አስተያየታቸውን አክለዋል። በአሁኑ ሰዓት በትግራይ ያለው ችግር በቃላት ለመግለጽ ይከብዳል የሚሉት እነዚህ ምንጮች ህዝቡ በችግር ውስጥ እንዲገባ ያደረጉት የኤርትራና የአማራ ታጣቂዎች ናቸው በሚል ቅስቀሳ እየተደረገ እንደሚገኝም ተናግረዋል። መንግስት በተባበሩት መንግስታት ድርጅት የቀረበውን የሰብአዊ ሪፖርት እንደማይቀበለው አስታወቀም። የተባበሩት መንግስታት ድርጅት የዘር ማጥፋት ወንጀል መከላከል ልዩ አማካሪ የሆኑት አሊስ ዋይሪሙ ንደሪቱ በትግራይ በአማራ በአፋርና በኦሮሚያ ክልሎች ውስጥ በሚካሄዱ ውጊያዎች የዘር ማጥፋትና ተዛማጅ ወንጀሎች ሳይፈጸሙ እንዳልቀሩ ገልጸው ነበር። ባለስልጣኗ በመግለጫቸው በኢትዮጵያ ውስጥ የሆነ ያለው ሁሉ የሚረብሽና እርምጃ እንዲወሰድ የሚገፋፋ ነው ሲሉ ተናግረዋል። በቤተሰቦች ላይ ሆን ተብሎ ጥቃት ይፈጸማል። ወንዶችና ሴቶች በጅምላ ይገደላሉ። ወንዶችና ሴቶች ይደፈራሉ። በአጠቃላይ ድርጊቶች ሁሉ በተመድ የተቀመጡትን የዘር ማጥፋት ወንጀሎች መፈጸማቸውን የሚያሳዩ ናቸው ሲሉ ባለስልጣኗ ተናግረዋል። የዘር ማጽዳት ወንጀል መፈጸሙን ከሚያሳዩ ምልክቶች ሌላው የአንድ ብሔር አባላት በማንነታቸው እየተመረጡ በኃይል ከአካባቢያቸው እንዲፈናቀሉ መደረጉ መሆኑንም ይናገራሉ። ይህን ነገር እንደተለመደ ነገር መታየት የለበትም ሲሉ ያለም አቀፉ ማህበረሰብ የተቀናጀ እርምጃ እንዲወስድም ትናንት ባወጡት መግለጫ ጠቅሰው ነበር። መንግስት በታጠቁ ኃይሎች ላይ ብቻ ሳይሆን በህዝብ ላይ ጦርነት መክፈቱን ንድሪቱ ገልጸው ወንጀል እየሰሩ የማይጠየቁበት ሁኔታ ሊኖር አይገባም ሲሉ አሳስበዋል። የኢትዮጵያ የውጭ ጉዳይ ሚኒስትር በተመድ የወጣውን መግለጫ ኃላፊነት የጎደለውና መሰረተ ቢስ ክስ ነው በማለት ዛሬ ውድቅ አድርጓል። የኮሚሽኑ ሪፖርት ተከክለኛ የምርመራ ሂደትን ያልተከተለና ከተከክለኛ ምንጮች ያልተወሰደ እንዲሁም በኢትዮጵያ ወቅታዊ ሁኔታ መሬት ላይ ያለውን ሁኔታ የማይገልጽ ነው ሲል ውድቅ ያደረገው ሲሆን መንግስት የፕሪቶሪያው ስምምነት ተግባራዊ እንዲሆን ቁርጠኛ መሆኑን እንዲሁም ግልጽነትና ተጠያቂነትን ለማስፈን የሚያስችል ተግባር ያከናወነ እንደሚገኝም በመግለጫው ተክሷል። በኢትዮጵያ ቀደም ሲል የነበሩና አሁንም ያሉ ቅሬታዎችን ለመፍታት በሀገራዊ ምክክር ኮሚሽን በኩል እየተሰራ እንደሆነና የሽግግር ፍትህ ለማስፈን የመጨረሻ ምዕራፍ ላይ እንደሚገኝም አስታውቋል። መንግስት የተባበሩት መንግስታት ድርጅትን ሪፖርት ውድቅ ቢያደርገውም አሁንም በአማራ ክልል መሰረታዊ የሚባሉ አገልግሎቶች እንደተቋረጡ ይገኛሉ። በርካታ ዜጎችም በአስቸኳይ አዋጅ ስም በየጊዜው ፋኖ ተደግፋላችሁ እየተባሉ በጅምላ እንደሚገደሉና እንደሚታሰሩ መረጃዎች ያመለክታሉ። በኢትዮጵያ እየተፈጸመ ያለው ወንጀል መደበቅ በማይቻልበት ደረጃ ላይ መድረሱን የተለያዩ ሰብአዊ መብት ድርጅቶች በየጊዜው በሚያወጧቸው ሪፖርቶች ሲገልጹ ቆይተዋል። እስራኤል በጋዛ ላይ የምትፈጽመው ድብደባ አጠናክራ ቀጥላለች። ሐማስ በእስራኤል ግዛት ውስጥ ገብቶ ጥቃት ከፈጸመ በኋላ እስራኤል እየወሰደችው ያለው የአጸፋ እርምጃ ዛሬም እንደቀጠለ ሲሆን በስካሁኑ ጥቃት ከ1000 በላይ ፍልስጤማውያን ተገለዋል። ሐማስ በፈጸመው ጥቃት ደግሞ ከ1200 ያላነሱ እስራኤላውያን ተገለዋል። ይህ እስራኤል ከተመሰረተችበት ጊዜ ጀምሮ ያልታየ ነው የተባለውን ጥቃት የተለያዩ የምዕራብ ሀገራት መሪዎች እያወገዙት ሲሆን የሐማስ ዋነኛ ደጋፊነት የምትባለው ኢራን ደግሞ ድርጊቱን አወድሰዋለች። የኢራኑ መንፈሳዊ መሪ አያቶላ አልካሚኒ በእስራኤል ላይ በደረሰው ጥቃት አገራቸው እጅ ባይኖርበትም ጥቃቱን ያቀዱትን ሰዎች እጅ እንደሚስሙ ገልጸዋል።
የሀገሪቱ ፕሬዝዳንት ኢብራሂም ራሲኒ በበኩላቸው እስራኤል ዜጎቹ የጋዛ ተወላጆች ውሃ መብራትና ነዳጅ እንዳያገኙ ማድረግ የጦን ወንጀል ነው ሲሉ ከሰዋል። እስራኤል በበኩሏ ሐማስ በግታ ያያዛቸው ንጹሃን ዜጎችን ካለቀቀ መሰረታዊ አገልግሎቶች እንደማይመለሱ ገልጻለች። ይሁን እንጂ የሀገሪቱ መከላከያ በግብጽ ቁጥጥር ስር የሚገኘው የራፋህ መውጫ ክፍት በመሆኑ የጋዛ ነዋሪዎች ወደ ግብጽ መሄድ እንደሚችሉ አስታውቋል። ቁጥጥሩ ከባድ በመሆኑ ዜጎች በቀላሉ ማለፍ እንደማይችሉ ግን ቢቢሲ ዘግቧል። ግብጽም ስደተኞችን ለመቀበል ፈቃደኛ እንዳልሆነች እያስታወቀች ትገኛለች። የፍልስጤም የጤና ጥበቃ ከ5300 በላይ ሰዎች ቆስለው ሕክምና እየተደረገላቸው እንደሆነ አስታውቋል። ከፍተኛ የደም መሰረታዊ የሕክምና ቁሳቁስና ነዳጅ እጥረት በመከሰቱ ሕክምና ለመስጠት አስቸጋሪ መሆኑንም መስሪያ ቤቱ ገልጿል። ለእስራኤል ጠንካራ ድጋፍ እየሰጠች የምትገኘው አሜሪካ የውጭ ጉዳይ ሚኒስትሯን ወደ እስራኤል ልካለች። አንቶኒ ብሊንከን ከእስራኤል እና ከፍልስጤም መሪዎች ጋር ይነጋገራሉ ተብሎ ይጠበቃል። ጀርመን በበኩሏ ዛሬ በሀገሯ ሐማስን የሚደግፍ ማንኛውንም እንቅስቃሴ እንደማትታገስ አስታውቃለች። የተባበሩት መንግስታት የጸጥታው ምክር ቤትም በነገው ዕለት በጉዳዩ ዙሪያ ይሰባሰባል ተብሎ ይጠበቃል። ተመልካቾቻችን ለሰዓቱ ያዘጋጀናቸው አጫጭር መረጃዎች እነዚህን ይመስላሉ። በነታዊ ዝግጅታችን ላይ ተጨማሪ መረጃዎችን ይዘን ተመልሰን እንገናኛለን። እስከዛው ሰላም ቆዩ።